ሰላም ጤና ይስጥልኝ ተመልካቾቻችን ከፕራይም ሚዲያ የለቱን ዜናዎች ይዤላችሁ ቀርቤያለሁ ከዜናዎቹ ጋር አብራችሁ መቆየው ኢየሩሳሌም ተወልሳነኝ አብራችሁን ቆዩ የህዳሴ ግድብ የቴክኒክ ጉዳዮች ድርድር በአፍሪካ ህብረት መሪነት መካሄዱ ለድርድሩ መሳካት ሚናው ከፍ ያለ መሆኑን የውጭ ጉዳይ ሚኒስተር ገለጸ የህዳሴ ግድቡ የመጀመሪያ ዙር ሙሌት የሀገሪቱን የማድረግ አቅም ከፍ አድርጎ ያሳየ ነው ያሉት የውጭ ጉዳይ ሚኒስተር ሳምንታዊ መግለጫ ድርድሩ በአፍሪካ ህብረት መሪነት መካሄዱ ለስኬቱ ሚናው ትልቅ ነበር ብለዋል የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ የውሃ ሙሌቱ በድል መጠናቀቁ የሀገሪቱን የማድረግ አቅም በዓለም አቀፍ ደረጃ ተቀባይነት እንዲኖረው ያደረገ ሲሆን በግድቡ ላይም የሚደረጉ ቀጣይ ድርድሮች በህብረቱ በኩል እንደሚደረጉ ተናግረዋል በሌላ በኩል ሚኒስተር መስሪያ ቤቱ ባለፉት ሁለት ሳምንታት በርካታ የዲፕሎማሲ ስራዎችን መስራቱንና በዚህም ዜጎች ከተለያዩ ሀገራት የመመለስ እንዲሁም በያሉበት ሆነው የሚደግፉበትን የዜጋ ዲፕሎማሲ ስራ በሰፊው ማከናወኑንም መግለጫው አክሏል። የ10 አመቱ ዘላቂ የልማት ፋይናንስ እቅድ በዋናነት የዜጎችን ህይወት ማሻሻል ላይ ያተኮረ መሆኑን የገንዘብ ሚኒስተር ገለጸ። ይህ የተገለጸው ሚኒስተሩ አቶ አህመድ ሸዴ የልማት እቅዱን ባቀረቡበት ወቅት ሲሆን በዚህ ጊዜ እንዳብራሩት ኢትዮጵያ አሁንም በርካታ ዜጎቿን ከድህነት ወለል በታች እንደሚገኙ ጠቁመው የልማት እቅዱ የሀገር በቀል ኢኮኖሚ ማሻሻል መሰረት በማድረግ ይህን ሁኔታ ለመለወጥ በትኩረት እንደሚሰራ ገልጸዋል። የዋጋ ግሽበትን መቆጣጠርና ፍትሃዊ የሀብት ክፍፍል እንዲኖር ማድረግ የቅዱ አካል ናቸው ያሉት ሚኒስትሩ ይህንንም ለማሳካት የታክስ አሰባሰብ አቅምን በማሳደግና የሀገር ውስጥ ገቢን በማሳደግ ይታገዛል ብለዋል። በሌላ በኩል የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው በቀጣዮቹ 10 አመታት የፋይናንስ ዘርፍ ተደራሽነት ልዩ ትኩረት እንደሚሰጠው ጠቅሰው ቁጠባን ማሳደግ የውጭ ንግድ ስርዓትን ማሻሻል እንዲሁም የሀገሪቱን የዕዳ ጫና ለመቀነስ በትኩረት ይሰራል ማለታቸውን ኢዜአ ዘግቧል። የከፍተኛ ትምህርት ተቋማት ትምህርት እንደገና ለማስጀመር ከጤና ተቋማት ጋር ያላቸውን ግንኙነት ማጠናከር እንዳለባቸው የጤና ሚኒስተር ገለጸ። የሳይንስና ከፍተኛ ትምህርት ሚኒስተር ተቋርጦ የነበረውን የተቋማቱን ትምህርት ዳግም ለማስጀመር የሚደረገው ዝግጅትን በተመለከተ ከዩኒቨርሲቲ ፕሬዝዳንቶች ጋር ውይይት አድርጓል። በዚሁም ጊዜ በኢትዮጵያ አሁን ባለው ነባራዊ ሁኔታ ወረርሽኙ ከጊዜ ወደ ጊዜ እያሻቀበ በመሆኑ መቼ የመጨረሻው ስርጭት ላይ እንደሚደረስ በትክክል አይታወቅም ያሉት የጤና ሚኒስተር ተወካዮች ከፍተኛ የትምህርት ተቋሙ የተቋረጠውን ትምህርት እንደገና ለመጀመር ከጤና ተቋማት ጋር ያላቸውን ግንኙነት መፈተሽ አለባቸው ብለዋል። የሳይንስና ከፍተኛ ትምህርት ሚኒስተር በበኩሉ ተቋማቱ የራሳቸውን ዝርዝር እቅድ እንደሚያዘጋጁ ገልጾ እቅዱ በሽታውን ለመከላከል በሚያስችል መንገድ እንደሚዘጋጅና ለመንግስት ቀርቦ ፍቃድ ሳይገኝ ተማሪዎቹ ትምህርታቸውን ይቀጥላሉ ብለዋል። በአንጻሩ በአሁኑ ሰዓት ዩኒቨርሲቲዎች የኮቪድ-19 ሕክምና ማዕከላት ሆነው እያገለገሉ በመሆኑ በቀላሉ ለትምህርት ዝግጁ ማድረግ ከባድ እንደሆነ የዩኒቨርሲቲ ፕሬዝዳንቶች አመልክተዋል። ኢትዮጵያና ጃፓን የ490 ሚሊዮን ብር የድጋፍ ስምምነት ተፈራረሙ። ገንዘቡ ኮቪድ-19ን ለመከላከል ስራ ጨምሮ ለጤና ዘርፍ ድጋፍ የሚውል ነው የተባለ ሲሆን ይህም በሀገሪቱ የተለያዩ የሕክምና ግብአቶችን በማሟላት የጤና ስርዓቱን የማዘመን ጥረት የሚያግዝ ነው ተብሏል። ስምምነቱ በኢፌዴሪ ገንዘብ ሚኒስተር አቶ አህመድ ሸዴና በኢትዮጵያ የጃፓን ባለሙሉ ስልጣን አምባሳደር ዴስኬ ማቱሳንጋ ተፈርሟል። በምዕራብ አርሲ ዞን በሻሸመኔ ከተማ በቅርቡ በተፈጠረው ሁከት ተሳትፎ እንዳላቸው የተጠረጠሩ 1523 ተጠርጣሪዎች ለፍርድ ቀረቡ። ተጠርጣሪዎቹ የቀረቡት በሻሸመኔ የመጀመሪያ ደረጃ ፍርድ ቤትና በምዕራብ አርሲ ወረዳዎች በሚገኙ ፍርድ ቤቶች ሲሆኑ የአርቲስት አጫሉ ሁንዴሳ ግድያ ተከትሎ በአካባቢው ላይ በተፈጠረው ሁከት በሰውና በንብረት ላይ ውድመት መድረሱን መርማሪ ፖሊስ ለችሎቱ አስረድቷል። ተጠርጣሪዎቹም በሰው ህይወት መጥፋት፣ ንብረት ማውደምና ዘረፋ ወንጀሎች ተጠርጥረው ነው ፍርድ ቤት የቀረቡት። የአስክሬን ምርመራና የወደሙ ንብረቶችን የመመዝገብ ስራ እያከናወነ መሆኑን የገለጸው ፖሊስ የተጠርጣሪዎቹን ቃል መቀበሉን ጠቁሞ ተጨማሪ የ14 ቀን የምርመራ ጊዜ ጠይቋል። ፍርድ ቤቱም ተጠርጣሪዎቹ ያቀረቡትን የዋስትና ጥያቄ ውድቅ በማድረግ የ14 ቀን የምርመራ ጊዜ መፍቀዱን የምዕራብ አርሲ ዞን ጠቅላይ አቃቢ ህግ ጽህፈት ቤት ኃላፊ አቶ ዘሪሁን ዱጉማ ለፕራይም ሚዲያ በስልክ ገልጸዋል። ወደ ውጭ ዜና ስናልፍ የቀድሞ የታንዛኒያ ፕሬዝዳንት ቤንጃሚን ማካፓ በ81 ዓመታቸው ከዚህ ዓለም በሞት ተለዩ።
ቤንጃሚን ማካፓ ታንዛኒያን ከ1995 እስከ 2005 ድረስ በፕሬዝዳንትነት ያገለገሉ ሲሆን በህክምና ላይ ከነበሩበት ዳሪ ሰራም ሆስፒታል ህይወታቸው ማለፉን በስልጣን ላይ ያሉት የሀገሪቱ ፕሬዝዳንት ጆን ማጉልፋሊ ዛሬ ማለዳ አርድተዋል። በዚህም ጊዜ ፕሬዝዳንት ቤንጃሚን ማካፓ በምስራቅ አፍሪካ እንዲሁም በሌሎች ቀጠናዎች ሰላም እንዲሰፍን የራሳቸውን ያላሳለሰ ጥረት ሲያደርጉ የነበሩ መሪ እንደሆኑ ማጉፉሊ ተናግረዋል። ፕሬዝዳንቱ ጨምረው ፕሬዝዳንት ማካፓ በታላቅ ስራው በተለይም ለሀገሩና ለህዝቡ ባለው ፍቅር የስራ ቁርጠኝነትና የሀገሩን ኢኮኖሚ ለመገንባት ባደረገው አስተዋጽኦ ሁሌም እናስታውሰዋለን ብለዋል። የፕሬዝዳንቱን ህልፈት ተከትሎ በሀገሪቱ የ7 ቀን ብሔራዊ ሀዘንም ታውጇል። ቤንጃሚን ማካፓ ከፕሬዝዳንትነትም በተጨማሪ በአምባሳደርነት በሚኒስተርነትና በሲሲኤም ፓርቲ ውስጥ ቁልፍ ሚና ይዘው ያገለገሉ እንደነበሩ አስተዋጽኦ የዘገበው አልጀዚራ ነው። የኡጋንዳው ፕሬዝዳንት ዩዌሪ ሙስቬኒ ለ6ኛ ጊዜ ለፕሬዝዳንትነት እንደሚወዳደሩ ፓርቲያቸው ማረጋገጫ ሰጠ። የኡጋንዳው ገዢ ፓርቲ ናሽናል ሬዚስታንስ ሙቭመንት በቀጣዩ ምርጫ ላይ ዩዌሪ ሙስቬኒ ፓርቲያቸውን ወክለው እንደሚወዳደሩ አሳውቋል። የ75 ዓመቱ አዛውንት ሀገሪቱን ከአውሮፓውያኑ አቆጣጠር 1986 ጀምሮ ላለፉት 34 ዓመታት መርተውታል። ፕሬዝዳንቱም ለረጅም ጊዜ በስልጣን ላይ ከቆዩ የአፍሪካ መሪዎች መካከል ሲመደቡ በሀገሪቱ የተቃውሞ ድምጾችን በማፈን ይከሰሳሉ። ኡጋንዳ እንደ ፈረንጆቹ አቆጣጠር በ2021 መጀመሪያ ላይ ምርጫ ለማድረግ እቅድ ይዛለች። የአሜሪካ አለርጂና ተላላፊ በሽታዎች ኢንስቲትዩት ዋና ዳይሬክተር ዶክተር አንቶኒዮ ፋውቺ በቀጣይ ዓመት ህይወት ወደ ተለምዷዊ መስመሩ ይመለሳል ሲሉ ተናገሩ። ፋውቺ ይህ የሚሆነው የኮሮና ቫይረስ ክትባት በቀጣዩ ዓመት በሰፊው ተሰርቶ በስኬትና በበቂ ደረጃ አገልግሎት ላይ ስለሚውል ነው ብለዋል። የነጩ ቤተ መንግስት የኮሮና ቫይረስ ግብረ ኃይል አባል የሆኑት አንቶኒዮ ፋውቺ የኮሮና ቫይረስ ክትባትን በመስራትና በማምረት ላይ ያሉ ድርጅቶች በመጪዎቹ ወራት በ10 ሚሊዮኖች መከተብ የሚያስችልና በቀጣይ ዓመት ደግሞ በ100 ሚሊዮኖች መከተብ የሚያስችል እንዲሁም ከዛ በኋላ በቢሊዮኖች ማዳረስ የሚችል ክትባትን ማምረት እንደሚችሉ እንደገለጹላቸው ተናግረዋል። ፋውቺ ይህን ይፋ ያደረጉት የአሜሪካ የቫይረሱ ተጠቂዎች ቁጥር ትላንት 4 ሚሊዮን ሆኖ ከተመዘገበ በኋላና የክትባት ፍለጋውን በዛው ልክ በከፍተኛ ደረጃ በቀጠለበት ጊዜ ነው። በኦክስፎርድ ዩኒቨርሲቲና በአስትራዜኒካ የተሰራው ክትባት ተስፋ ሰጪ ውጤት ቢታይም ክትባቱ የሰው ልጅን ሙሉ በሙሉ ከቫይረሱ መጠበቅ መቻሉ ላይ ተጨማሪ ጥረት የሚጠይቅ ጥናት መደረግ እንዳለበት መገለጹ ይታወሳል። ይህ በእንዲህ እንዳለ አስትራዜኒካ ለአሜሪካ ኮንግረስ ማክሰኞ ባደረገው ገለጻ እስከ መጪው መስከረም ውጤታማ ክትባት ማዘጋጀት እንደሚችል አሳውቋል። ዘገባው የሲኤንኤን ነው። የአሜሪካና የቻይና ፍጥጫ ተካሮ አጸፋ መመላለሳቸውን ቀጥለዋል። ሰሞኑን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩናይትድ ስቴትስ ሂውስተን የሚገኘውን የቻይና ቆንጽላ እንዲዘጋ ትዕዛዝ ማስተላለፋቸውን ተከትሎ ቻይና በሀገሪቱ ደቡብ ምዕራብ ቻንጉድ ከተማ የሚገኘውን የአሜሪካ ቆንጽላ እንዲዘጋ አዛለች። የቻይናው የውጭ ጉዳይ ሚኒስትር ዛሬ ማለዳ ባወጣው መግለጫ ዩናይትድ ስቴትስ በቻይና ላይ ለወሰደችው ምክንያታዊ ያልሆነ እርምጃ የቻይና ምላሽ ተገቢና ሕጋዊ ነው ብለዋል። በአሁኑ ወቅት በቻይናና በአሜሪካ መካከል ያለው ግንኙነት የቻይና ፍላጎት አለመሆኑን የገለጸው የሚኒስትር መግለጫ ለዚህ ሁሉ ተጠያቂዋ ዩናይትድ ስቴትስ ናት ብለዋል። ይሁንና አሜሪካ የተሳሳተ ውሳኔዋን አርማ ምቹ ሁኔታዎች በመፍጠር ወደ ቀድሞ ግንኙነት እንድትመለስ እናበረታታለንም ነው ያሉት በመግለጫው። በተያያዘ አሜሪካ 4 ቻይናውያንን በቪዛ ማጭበርበር ወንጀል ከሳ 3ቱን በቁጥጥር ስር አውላለች። እየተፈለገ ያለው አንደኛው ተከሳሽም ሳን ፍራንሲስኮ በሚገኘው የቻይና ቆንጽላ ውስጥ ነው መባሉን ኤፍቢአይ አስታውቋል። ዘገባው የአልጀዚራና የቢቢሲ ነው። በአውስትራሊያ በመቶ ዓመት ውስጥ ታይቶ የማይታወቅ ዝቅተኛ የውልደት ምጣኔ ተመዘገበ። የሀገሪቱ የውልደት ምጣኔ በቅርብ ጊዜ ከነበረበት 2% ወደ 0.6% ማሽቆልቆሉን ነው የሀገሪቱ መንግስት ያስታወቀው። ሀገሪቱ በኮሮና ቫይረስ ምክንያት ድንበሯን መዝጋቷና በህገወጥ ስደተኞች ላይ የወሰደችው እርምጃ ለውልደት ምጣኔው መቀነስ ዋነኛ ምክንያት ነው ተብሏል። ባለፉት ዓመታት ለአውስትራሊያ የህዝብ ቁጥር መጨመር ከፍተኛውን ድርሻ የሚይዙት ስደተኞች ሲሆኑ፣ አሁን ግን በወረርሽኙ ምክንያት አውስትራሊያ በስደተኞች ላይ ጠበቅ ያለ እርምጃ መውሰዷን ጀምራለች። የኮሮና ቫይረስ በሀገሪቱ ካስከተለው የሰብአዊ ጉዳት ባለፈ በኢኮኖሚው ላይም ከፍተኛ ቀውስ ያደረሰ ሲሆን አውስትራሊያ ከሁለተኛው የዓለም ጦርነት በኋላ ዝቅተኛ የኢኮኖሚ እድገት አስመዝግባለች። ዘገባው የቢቢሲ ነው።
ተመልካቾቻችን ከፕራይም ሚዲያ ለለቱ ያዝነላችሁ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብራችሁ ቆዩት። ኢየሩሳሌም ተስፋ ነኝ። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።